ኢትዮጵያ ብስክሌተኛ ጥጋቡ ገብረ ማርያም ከአራት አስር ዓመታት በኋላ ለኦሎምፒክ ውድድር የሚያበቃውን ሰዓት ያስመዘገበ ኢትዮጵያ ብስክሌተኛ ለመሆን ችሏል። ጥጋቡ ባለፈው ረቡዕ 2015ቱን የአፍሪካ ብስክሌት ሻምፒዮንሺፕ በግል አንደኛ መውጣት የወርቅ ሜዳሊያ ማግኘቱን ድሬቲዩብ መዘገቡ ይታወሳል። ቅዳሜ ዕለት ጥጋቡ በተሳተፈበት የአፍሪካ አህጉር የብስክሌት ሻምፒዮንሺፕ አምስተኛ ወጣ ሲሆን በውድድሩ ባስመዘገበ ውጤት ድምርም ለ2016ቱ የሪዮ ዴ ጄኔሮ ኦሎምፒክ ውድድር ማለፉ ታውቋል። አንድ ኢትዮጵያዊ ብስክሌተኛ ለኦሎምፒክ የሚያበቃውን ውጤት ሲያስመዘግብ ከ44 ዓመት በኋላ ይህ የመጀመሪያ መሆኑ የስኬቱን ትልቅነት የሚያሳይ ነው ተብሏል። በለንደን ኦሎምፒክ ኢትዮጵያ ከአትሌቲክስ በተጨማሪ በውሃ ዋና መሳተፏ ይታወሳል። በሪዮ ዴ ጄኔሮ ውድድር ደግሞ በአትሌቲክስ እና በብስክሌት አሁን መሳተፏን አረጋግጣለች። ቦክስ እና ውሃ ዋና ደግሞ የሚጠበቁ ስፖርቶች ናቸው።